እሺ እንደምናላቸው ተማሪዎች በዛሬው ቪዲዮ የምናየው ስለ ኃይል ተጽዕኖ ነው የሚሆነው ስለዚህ የኃይል ተጽዕኖ ወይም ደግሞ ሜይን ኢፌክትስ ኦፍ ፎርስ የሚለውን እናያለን ማለት ነው ስለዚህ ኢፌክትስ ኦፍ ማለት ምን ማለት ነው ወይም ደግሞ የኃይል ተጽዕኖ ወይም ደግሞ ኃይል የሆኑ ነገሮች ላይ ምን አይነት ተጽዕኖ ሊያመጣ ይችላል የሚለውን የምናይበት ይሆናል ማለት ነው የመጀመሪያው የኃይል ተጽዕኖ ወይም ደግሞ ሜን ኢፌክትስ ኦፍ ኃይል ፎርስስ ከምንለው ውስጥ አንዱ ምንድነው ፎርስ ቼንጅስ ዘ ሼፕ ኤንድ ሳይዝ ኦፍ ዘ ኦብጀክት ይለናል ያ ማለት ምን ማለት ነው ሃይ የአንድን አካል ቅርጽ እና መጠን ይለውጣል ነው የሚለን እዚህ ጋር ስለዚህ የአካሉን ቅርጽ ወይም ደግሞ መጠኑን ይለውጠዋል ነው እያለን ያለው ማለት ነው ሀይል ስለዚህ ይሄ በሚለወጥበት ጊዜ ደግሞ ምን እያልን እንጠረዋለን ማለት ነው ዲፎርሜሽን እያን እንጠረዋለን ዲፎርሜሽን ስ ዲ ይለናል ስለዚህ ዲፎርሜሽን የምንለው የአንድ አካል የቅርጽ ወይም የመጠን ለውጥ ነው ይለናል ስለዚህ እነዚህ ነገሮች ስንላይ አንድ ኃይል የሆነ ኦብጀክት ላይ በምናሳርፍበት ጊዜ እንደዚህ አይነት የቅርጽና የመጠን ለውጥ የሚያመጣ ከሆነ እነዚ የሚመጡ ለውጦች ደግሞ ሁለት አይነት ዲርሚሽን ወይም ደግሞ ሁለት አይነት ለውጥ ይኖራሉ ማለት ነው አንደኛው ለውጥ ምንድን ነው የመጀመሪያው ቴምፖራሪ ዲፎርሜሽን ወይም ደግሞ ጊዜያዊ ለውጥ እንለዋለን ማለት ነው ሁለተኛው ደግሞ ፐርማናንት ዲፎርሜሽን ወይም ደግሞ ቋሚ የሆነ ለውጥ የምንለው ይሆና ማለት ነው ስለዚህ ቴምፖራሪ ዲፎርሜሽን ምንድን ነው ወይም ደግሞ ጊዜያዊ ለውጥ ምንድን ነው የሚለውን ስለዚህ ጊዜያዊ ለውጥ የምንለው ምንድን ነው ልክ ሀይሉ የሆነ ኦብጀክት ላይ ካረፈበት በኋላ የቅርጽ ለውጥ ወይም ደግሞ የመጠን ለውጥ ያመጣና ልክ ኃይሉ ከራሱ ላይ ሲነሳለት ግን ተመልሶ ወደ ነበረበት ቅርጽ ይመለሳል ለምሳሌ የመጀመሪያውን እንይዝ ይችላል ልክ እንደምታዩት እዚህ ይህንን የመሰለ ኃይል አሳረፍንበት ልክ እየሳበው ነው ኃይሉ እንደምታዩት አሁን የመሳብ ኃይል ነው ዳርና ዳን ይዘን ሳብ ነው ልክ ኃይሉ ሲለቀው ተመለሳ ኦብጀክቱ ተመልሶ ወደ ነበረበት ቅርጽ አልመጣም። ስለዚህ ወደ ነበረበት ቅርጽ መጣ ማለት ነው ልክ መጀመሪያ ላይ የነበረውን ቅርጽ ያዘ አሁን የመሳብ ኃይል ነው ያሳረፍንበት ደግመን እንየው ከፈለግን አሁን ልክ ይሄው የሳብኑ እየሳብነው ስንሄድ ኦብጀክቱ ቅርጹን እየለወጠ ነው አይደል እንደምታዩት ከዛ ልክ ኃይሉ ሲለቀው ግን ተመልሶ የነበረበትን ቅርጽ ይይዛል የመግፋት ኃይል ብናሳርፍበት አሁን ስበነው ነበር አሁን ገፋ ነው ልክ የመግፋት ኃይል በዚህ መልኩ ስታሳርፉበት ይሄው ልክ ኃይሉ ሲለቀው ስምን ሆነ ተመልሶ የነበረውን ቅርጽ ያዘ ልክ ሲገፋው ምን ሆነ ልክ ሲገፋው ከምፕረስድ ያደረጋ ወይም ደግሞ አካሉ ቅርጹ እያነሰ እያነሰ ይመጣል ከዛ ልክ ሲለቀው ደግሞ ተመልሶ ወደ ነበረበት ቅርጽ ይመለሳል ማለት ነው ስለዚህ ይህንን ቴምፖራሪ ዲንፎርሜሽን ወይም ደግሞ ጊዜያዊ የሆነ የቅርጽ ለውጥ ነው ብለን እንጠራዋለን ማለት ነው ጊዜያዊ ያለበት ምክንያት ምንድነው ልክ ኃይሉ ሲለቀው ተመልሶ የነበረውን ቅርጽ ስለሚይዝ ጊዜያዊ ነው በቋሚ ሁኔታ ቅርጹን አለወጠም ማለት ነው ስለዚህ ለዛ ነው ቴምፖራሪ ዲንፎርሜሽን እያል የምንጠራው ማለት ነው ሌላኛው ደግሞ ፐርማነንት ዲንፎርሜሽን ወይም ቋሚ የሆነ ለውጥ ምንለዋለን እንደዚህ አይነት ነገሮች ለምሳሌ ምንድን ልክ አንድ ኃይል የሆነ ኦብጀክት ላይ ካሰረፍንበት በኋላ ኃይሉ ቢነሳለትም ተመልሶ ወደ ነበረው ቅርጽ አይመለስም ማለት ነው ለምሳሌ ይህንን አሁን ልክ እንደመጀመሪያው ሳብ ነው ይሄንን ስለዚህ ወደ ወደታች ዘንድ ልክ እንደዚህ ሳብ ነው ከዚ ኃይሉን አነሳንለት እንደዚህ ልክ ኃይሉን ስናነሳለት ተመለሰ እንደ ወደነበረበት ቅርጽ አልተመለሰም እንደምታዩት ነው ስለዚህ ቅርጹ እንዳለ ኃይሉ ካረፈበት በኋላ ያለውን ቅርጽ ይዞ ቁጭ ያለ ማለት ነው አልተመለሰም በቋሚ ሁኔታ ቅርጹ ተቀይሯል ወይም ደግሞ ለዘላለማዊ ልት ትችላላችሁ የመጀመሪያው በጊዜያዊነት ነበረ ይሄኛው ግን በቋሚነት ቅርጹን ቀየረ ማለት ነው ለምሳሌ ብንገፋ ውስጥ እንደዚህ ልክ ገፋ ነው ልክ እንደምታዩት ነው ቅርጹን ቀየረ ኃይሉን አነሳንለት ኃይሉን ካነሳንለት በኋላ ግን ተመልሰ ቅርጽ አልተመለሰም ስለዚህ ምን ማለት ነው ይህንን ፐርማናንት ዲፎርሜሽን ስለዚህ ኃይል በመሳብ ወይም ደግሞ በመግፋት አንድ ኦብጀክት ላይ ስናሳርፍበት የቅርጽ ለውጥ አምጥቷል ያንን ኃይል ስንወስድለት ወይም ስናነሳለት ደግሞ ወደ ነበረበት ቅርጽ ከተመለሰ ቴምፖራሪ ዲፎርሜሽን ወይም ጊዜያዊ ለውጥ እንለዋለን ቅርጹን ግን ሳይቀይር ልክ ኃይሉ ሲለቀው እንደነበረ የሚቆይ ከሆነ ደግሞ ፐርማናንት ዲፎርሜሽን ይሆናል ማለት ነው ለምሳሌ እነዚህን ነገሮች በአካባቢያቸው አስተውላቸኋቸው ታውቃላችሁ ለምሳሌ የሆነ ነገር ረግጣችሁ ሊሆን ይችላል ለምሳሌ ሳህን ሊሆን ይችላል ኦር ደግሞ የብረት ዲስት ሊሆን ይችላል ትልልቅ እቃ ከተጫናቸው በኋላ አይታችሁት ከነበረ ቅርጻቸው ምን ይሆና ማለት ስለዚህ ቅርጻቸው እንደተጣመመ የሚቆይ ከሆነ ፐርማናንት ዲፎርሜሽን አካሄደዋል ማለት ነው ነገር ግን ልክ የሆነን አካል እቃ ጭናችሁ በትልቅ እቃውን ስታነሱለት ተመልሶ የሚስተካከል ከሆነ ለምሳሌ ወንበራችሁን አስተውላችሁ ታውቃላችሁ? ለምሳሌ ሶፋ ላይ ስትቀመጡ ሶፋው ቅርጹን ይቀይራል አይደለ መጀመሪያ ላይ እናንተ ስትነሱ ግን ምን ይሆናል ማለት ነው ተመልሶ ወደነበረበት ቅርጽ ይይዛል ስለዚህ እሱ ቴምፖራሪ ዲፎርሜሽን ወይም ደግሞ ጊዜያዊ የሆነ ለውጥ ነው ማለት ነው የነበረበት ስለዚህ አንድ ኃይል ሌላኛ ኦብጀክት ላይ ኃይል ተጽዕኖ በሚፈጥርበት ጊዜ የቅርጽና የመጠን ለውጥ ይፈጥራል ይሄ አንደኛው ኢፌክት ነው ሁለተኛው ኢፌክትስ ምንድን ነው ልክ አንድን ኃይል ሌላኛ ኦብጀክት ላይ አንድ ኦብጀክት ላይ በምታሳርፉበት ጊዜ የምን ለውጥ ሊፈጥር ይችላል የሚለውን እነ ሁለተኛው ደግሞ ምንድነው የሚለን force changes the magnitude or directions of motions of an object ይለናል እዚህ ጋር በደንብ ካያችሁት አንድን ኃይል አንድ ኦብጀክት ላይ ስናሳርፈው የመጠን ማግኒቲዩድ የሚለን መጠኑን ነው የመጠን ኦር ደግሞ ዳይሬክሽን ወይም ደግሞ የአቅጣጫ ለውጥ ሊፈጥር ይችላል ማለት ነው። ለምሳሌ እኔ እዚህ እንደምታዩት ነው አንድ ህፃ ልጅ እዚህ አንድ መጫወቻ መኪና አለችው እንደምታዩት ጠረጴዛ ላይ አስቀምጦ ልክ እንደምታዩት መጀመሪያ ላይ መኪና ምንድን ላይ ነች ያለችው ስለዚህ ቆማለች አትሬስት ነች ያለችው ነገር ግን ልጁ ልክ የሆነ ሀይል እንደዚህ ቢያሳርፍባት ምን ትሆናለች ተንቀሳቀሰች ማለት ነው አይደለ ቆማ ነበር ምንም አይነት ፍጥነት አልነበራትም መጀመሪያ ላይ ቆማ ነበር ስለዚህ ምንም አይነት መጠን አልነበራትም ማለት ነው ነገር ግን ልጁ ልክ ኃይል ሲያሳርፍባት ግን ምን ማለት ነው ሄደች የራሱ የሆነ ስፒድ ወይም ደግሞ የራሱ የሆነ ፍጥነት ኖራት ማለት ነው ስለዚህ ያ የፍጥነት መጠን ጨመርላት ማለት ነው በዛ ኃይል ምክንያት ሌላኛውን እኔ ለምሳሌ አንድ ሰው ልክ እንደዚህ ሳይክል እየነዳ ሲመጣ ከኋላ ሌላ ሰው መጥቶ በደንብ አስፈጥሮ ቢገፋው ምን ያመጣም ማለት ነው አሁንስ ልክ መጀመሪያ ልጁ የነበረው ፍጥነት አለ ልክ እንደምታዩት ነው ቀስ እያለነበረ የሄደ የነበረው ነገር ግን ከኋላ መቶ ልጁ የሆነ ኃይል ሲያሳርፍበት ፈጥኖ ሄደ ማለት ነው መኪና ስለዚህ ሳይክሉ ፈጥኖ እንደዚህ ፈጥኖ በሚሄድበት ጊዜ ምን አመጣ ማለት ነው የመጠን ለውጥ አመጣ ማለት ነው የፍጥነት ለውጥ አመጣ ማለት ነው ስለዚህ ፍጥነቱን ከነበረበት ትንሽ ፍጥነት ወደ ትልቅ ፍጥነት ሄደ ማለት ነው ያ ማለት የምንለው የመጠን ለውጥ አመጥቷል ማለት ነው ስለዚህ እሱን አይተናል ስለዚህ አንዱ የፎርስ ኢፌክት ወይም ደግሞ የፎርስ ተጽዕኖ ምንድነው ማለት ነው ማግኒቲዩድ ወይም ደግሞ መጠንን መጨመር ነው ማለት ነው ስፒድ ላይ የነበረ ነገር ስፒዱን ሊጨምረው ይችላል መጨመር ብቻ አይደለም ሊቀንሰውም ይችላል ስለዚህ ብቻ ዋናው ምንድነው ማግኒቲዩድን ወይም መጠንን የመጨመር ወይም የመቀነስ ተጽዕኖ ከፈጠረበት ምን እንለዋለን ማለት ነው ፎርስ እዛ ነገር ላይ አፕላይ ተደርጎ እንደዚህ አይነት ተጽዕኖ አምጥቷል እንለዋለን ማለት ነው ሌላኛውም ስናየው ደግሞ ምንድነው የሚለን ፎርስ የመጠን ወይም የአቅጣጫ ለውጥ አይደለም የሚለ ማግኒቲድ ኦር ዳይሬክሽን ነው ስለዚህ የአቅጣጫ ለውጥ ይፈጥራል እንዴት ነው የአቅጣጫ ለውጥ የሚፈጥረው የሚለውን እኔ ለምሳሌ ልክ እንደቀድሙ ለምሳሌ አንዱ ልጅ እንደዚህ መኪናዋን ከግራ ወደ ቀኝ ለቋት ነበረ ልክ እንደምትያት መኪኗ እየመጣች ነበር ልክ መኪኗ እየመጣች ነገር ግን ከዚህኛው በኩል ሆኖ ቢገፋትስ መኪኗ አቅጣጫውን አትቀይርም ስለዚህ ወደ ቀኝ የሄደች የነበረችዋ መኪና ልጁ ከፊት ለፊት ሄዶ ወደኋላ ሲገፋት ሲገፋስ ወደ ተመለሰች ማለት ነው ወደ ግራ ተመለሰች ስለዚህ ወደ ቀኝ ሄደች የነበረችው አቅጣጫዋን ቀይራ ወደኋላ ኋላ ሄደች ማለት ነው አያችሁት ስለዚህ ፎርስ ሌላ ምን ምን አይነት ተጽዕኖ ማለት ነው አቅጣጫ የመለወጥ ተጽዕኖ ማለት ነው ስለዚህ እንደዚህ አይነት ኢፌክት ይፈጥራል ማለት ነው ፎርስ ሰው እዚህ ጋር በደንብ አይታችሁታል ሌላኛውን ደግሞ ሌላኛ ምሳሌ ልክ አሁን እዚህ ጋር ኳስ የሚጫወቱ ሁለት ልጆች አሉ መጀመሪያ ቢጫ ማሊያ የለበሰው አለ ከዛ ሰማያዊ ማሊያ የለበሰ ከኋላ እንደምታዩት ነው ለምሳሌ ቢጫ ማሊያ የለበሰው ልጅ ኳሱን እንደዚህ አድርጎ ወረወረለትእና እና ከዛ ሰማያዊ ማሊያ የለበሰው ልጅ ልክ እንደምታዩት ነው እንግዲህ ተከርብቶ ነው ኳሷን የመታት እንደምታዩት ልክ አሁን እዚህ ጋር እኛ እንደ ፊዚክስ ተርም ወይም ደግሞ እንደ ፊዚክስ ኮንሰፕት የምናየው ምንድን ነው እንደዚህ አይነት እንቅስቃሴዎች በሚፈጠሩ ጊዜ በምን አይነት ሁኔታ ነው ያ ለውጥ ሊመጣ የቻለው እንዴት የስፒድ እንዴት የፍጥነት ለውጥ አመጣ እንዴት የአቅጣጫ ለውጥ አመጣ የሚለውን ሁሉ ጊዜም እኛ ማየት አለብን በእለት ተዕለት እንቅስቃሴያችን ውስጥ በጣም ብዙ የፊዚክስ ሐሳቦች ይስተዋላሉ እኛ እነዚህ ነገሮች ደግሞ በደንብ አድርገን ማወቅና መረዳት መሻል አለብን ማለት ነው ልክ አሁን ኳሱን እዩት መጀመሪያ ልክ ኳሱን ሲጥልለት ኳሱ ልክ ወደ መሬት ለመውረድ ፈልጋ ነበረ ከዛ ግን ልጁ ልክ ሲመታት ወደት ሄደች ተመልሰው ወደ ላይ ሄደች እንደምታየት በዚህኛው አቅጣጫ ሄደች ማለት ነው ስለዚህ አቅታቸውን ቶታል ያስቀይሯታል ማለት ነው አሁን እዚህ ጋር አንድ ተጨማሪ ነገር እኔ ኳሱን አሁን ቢጫ ማሊያ የለበሰው ልጅ ኳሱን ሲጥለው ካያችሁት ወደ ላይ ነበረ እንደምታዩ ኢንክላይ እንዳርጎ ነው የጣላት ልክ ኢንክላይ እንዳርጎ ሲጥላት ግን ኳሷ በራሷ ወደ መሬት ተመልሳ ነበር አይደለም ወደ መሬት እየተመለሰች ነበር አቅጣጫ ቀይራለች ማለት ነው ስለዚህ ሰማያዊ ማሊያ ከለበሰው ልጅ ውጭ ኳሷ ላይ ኃይል ያሳረፈበት ነገር አለ ማለት ነው ምንድን ነው እሱ እንዴት ልትመለስ ቻለች ወደ መሬት ወደ ታች ምክንያቱም አንድ አካል የአቅጣጫ ለውጥ ሊፈጥር የሚችለው የሆነ ኃይል ራሱ ላይ ሲተገበርበት ነው ወይም አፈ ሲደረግበት ነው ብለናል ስለዚህ ልጁ ኳሷን ቢጫ ላይ የለበሰው ልጅ ወደ ላይ ሊወረወራል እሱ ወደ ላይ ሲወረውራት ኳሷ ግን ወደ ታች ወረደች የተወሰነ ከሄደች በላልክ ወደ ታች ወረደች እሱ እንዴት ወደ ታች ምን አይነት ኃይል ተተግብሮባታል ማለት ነው ፎርስ ወይም ተገበረባትን ኃይል አወቃችሁት ምንድነው ማለት ነው የግራቪቴሽናል ፎርስ ምክንያቱም መሬት ምን ብለናል መሬት የተለያዩ አካላትን ወደ ራሷ ትስባለች። አሁን እያየን የነበረው ኮንታክት የምንለው አይነት ፎርስ ነው ወይም ደግሞ በነገሮች መካከል በንክኪል ሊፈጠር የሚችልን ለውጥ የማግኔቲክ ለውጥ ነው ያየነው ግራቪቲ ደግሞ ነን ኮንታክት ከምንለው የፎርስ አይነት ውስጥ የሚመደብ ነው ያማለት ምን ማለት ነው በአካላቶቹ መካከል ምንም አይነት ኮንታክት ሳይኖር የመሳብ ወይም የመግፋት ቴንደስ ሊኖር ይችላል ማለት ነው ልክ እንደ ማግኔት ወይም ደግሞ ልክ መሬት ኦብጀክቶቹን ወደ ራሷ እንደምትስበው ሁሉም ነገር ወደ መሬት የሚሳብበት ምክንያት ምንድ ነው መሬት በራሷ የሆነ ማግኔቲክ በሆነ ሀይል ስለምትስባቸው ነው ስለዚህ መሬት ኳሷን ስለሳበቻት ወደ ታች አቅጣጫ ቀይረች ነገር ግን ወደ ታች አቅጣጫን ስትስብ መሬት ወደታች የሳበቻት ብትመጣ ሰማያዊ ማላ የለበሰው ልጅ ደግሞ ልክ በኳ በእግሩ እንደዚህ ሲጠልዛት ደግሞ ወደ ትሄደች ማለት ነው እንደገና ወደ ላይ ትሄዳለች ማለት ነው በዚያ ሆነ ጊዜ የሆነ ያክል ወደ ላይ ከሄደች በኋላ ግን ወደ መሬት ተመልሳ መምጣቷም አይቀር ነው አይደለ ምክንያቱም መሬት ትስባት አለቻ ወደታች ስለዚህ እነዚህ ነገሮች ሁሉ ካያችኋቸው ምንድናቸው ማለት ነው የፎርስ ወይም የኃይል ተጽዕኖ ነው ማለት ነው ስለዚህ ሁለት ዋና ዋና የሚባሉ የኃይል ተጽዕኖዎችን አይተናል የመጀመሪያው የኃይል ተጽዕኖ ምንድን ነው የቅርጽ ወይም ደግሞ የመጠን ለውጥ ያመጣል አንድ ኦብጀክት ላይ ስለዚህ ያ ደግሞ ቴምፖራሪ ኦር ፐርማናንት ሪፎርሜሽን ሊፈጥር ይችላል ብለናል ሁለተኛው ደግሞ የመጠን አሁን እዚህ ጋር የመጠን የምንለው ቁጥራዊ መጠንን ነው እሺ እንጂ የቅርጽ መጠንን አይደለም የቅርጽ መጠንን ሳይሆን ቁጥራዊ መጠንን ነው እያልን ለምሳሌ ፍጥነት ከሆነ በአምስት ሜትር ፐርሰከንድ እየሄደ የነበረ ነገር በደም ስትገፉት በአስር ሜትር ፐርሰከንድ ሊሄድ ይችላል ያ የፍጥነት ለውጥ ያመጣል ማለት ነው እና ደግሞ ከዚሁም በተጨማሪ ደግሞ የአቅጣጫ ለውጥም ያመጣል ብለናል ከአንድ አቅጣጫ ወደ ሌላ አቅጣጫ ለውጥ እንዲፈጠር ሊያደርግ ይችላል ብለናል ስለዚህ እነዚህ ሁለቱ ዋና ዋና የምንላቸው የኃይል ተጽዕኖ ናቸው ወይም ደግሞ ኢፌክት የምንላቸው ናቸው ማለት ነው ስለዚህ ለዛሬው የነበረን ክላስ ይህንን ይመስላል እናንተ በደንብ አካባቢያችሁን አስተውሉ በጣም ብዙ የሚባሉ ከፊዚክስ ጋር የተገናኙ በጣም ብዙ ሀሳቦች ብዙ አይነት ነገሮች አሉና እነሱንም እያቸው ምን አይነት ያህል ተጽዕኖ ቢፈጠርበት ነው እንደዚህ ሄደው ወደዛ የተመለሰው በዚህ ፍጥነት ቢጓዘው እያላችሁ ለእንደዚህ አይነት ነገር ያላችሁን ነገር በደንብ ትችላላችሁ በሰላም ቆዩን